ሰላም ሰላም ወደ ኪራ ሬክሽን ቤተሰብ ተከታዮች ዛሬም እንግዲህ ኮሜንት ላይ በጠየቃችሁት መሰረት ሊል ቡራና የሆነ የትግረኛ ድሪል ሙዚክ አለ እንግዲህ እሱ ነው ኮሜንቱን እዚህ ጋር እንደምታዩት ያጨናነቀው ለቻናሉ ዲስኮኑ ላይክ ሼር ሰብስክራይብ ማድረግ ቻናሉ ያበረታቱ ቀጥታ ወደ ቪዲዮ ቡራ ተመልሷል አላቅም ርዕሱ ራሱ አላቅም ነው። አላቅም ምንድን ነው ራፕ ምዘፍ ነው ህይወቴን ነው። ተረዳችሁታ? ሊል ቡራ ሌላ ታሪክ ውስጥ በጣም እየተሻሻለች ነው። ቢቱ ራሱ አገባብ የሆነ ደስ ይላል። ትልቅ ለውጥ ቢግ ቼንጅ ቢግ ቼንጅ ለመርሳት ወክር ያለው ለመስራት አሻራችንን እያሳረፍን እንቀጥላለን። ወንድማችን አሁን ባይኖርም ታጠገባችን ከፍታ ስኬ ነበር ልባችን። አልሰጥም ለወሬ ላውሩ በስተት እኛና ዘንጉርለት እንዲጠቀሙበት አይሁዱንም እኛም በየቦታው ጀለስ ነን ኬርለስ ስንል ወዲህ ወዲያ ያገኙናል እዛው። እንዳንተ አይነት ራፐር በሀገር ውስጥም የለም ከኢትዮጵያ ጣው እዛው እዛው። አልቀበል ሹረት አይሞቀኝ የበርደኝ አቀዋለሁ ራሴ መቼ ማይሸውዳኝ። ስንቱን አሳልፈን ስንቱን ስተወጣን ጠላት ምቀኛ በዛው ከፈራን ተስቦ ሲመጣው ስንቱ የሚለው ቡራ እያሰራን ድብረት ውስጥ ከየት መጣ እኔ የምጠይቀው ዘፈን ምንድን ያለው እዚህ ጋር ቡራ እያሰራን የሚልም አለ። ሸውዳኝ ስንቱን አሳልፈን ስንቱን ስተወጣን ጠላት ምቀኛ በዛው ልከፈራን ተስቦ ሲመጣው ስንቱ የሚለው ቡራ እያሰራን ድብረት ውስጥ ከየት መጣ እኔ የምጠይቀው ዘፈን እንዳሰራ ከጀማዊ ውጪ ማንም አልፈልግም የትም እንዳመጣ ከመጣ ስታይ ወደ ላይ ስታይ ወደ ላይ ነኔን ከላይ ወድቀ መሬት ላይ ንግዳይ መስበሬን አልፈ ገብታል አሁን እጁን ያዙልኝ ዳርገ ሳቲፋይ ስራች የሚታይ ባንደገፍም በኢንዱስትሪው ላይ ሆን እንድሬ ላይ አስጨንቀናል ማንም አይገደም። ኦኬ ስራችን ባይታይ ያው ሚኒስትሪ ሚዲያውም አይደግፈንም ባንደገፍም ድሬ ላይ ግን እኛንን ያለ ነው በቃ ተቆጣጥረነዋል ነው። ድሬ ለነውን ሚኒስትሪ ሚዲያ ደገፈው ማለት አስቡት በቃ የሚያወጡት ቃል ምናን አለ እና እዛ ጋ በጣም ከባድ ነው። ገፈን በኢንዱስትሪው ላይ ሆን እንድሬ ላይ አስጨንቀናል ማንም አይገደም መጣሁኝ አሁን ላስብላችሁ ዘም ሲወራ ብዙ ሰማው ዘንብዬ አተነካኩን ህፃኖናችሁ እንደ ዱርዬ ስቄ ማልፈው አልበሙሉ ዲስ ላለመስራት ነው አንዱ በቂ ነው ሁሉን መጥፎ ያስለቅሰዋል። ነገዋል ደንታ ሚለኝም እኔም ለሰውቃል አቅሜን አውቆ ያደናንቃል አትፍረጀለስ ዲሱ ሲበዛ አይሆንም እንዲህ ከኔ መጃለስ ቢች የለም ተመለስ እቅድ ፈርሷል ውጥረ መቀነስ ያለነው እዚህ ምዘፍ ነው የለም ተግባሩ እዛ ከቻል ግባለን አክሽን ይኑረው እናርጋዛ አጨሳለው ኒጋ ይምሮን ብዬ ከሁድ እስከ ሁድ ግራ እስከትጋባ አስመሩ ለቦ ለመጣፍር ሊካና አስተርባው ይነሳበታል ስኳር ደንግፊት በለው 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 ሆኖና ጀንበሩ ኦኬ ክሊፕ አውጥቷል እንትን አቃለው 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 አረ ቆይ ፖዝ ይሄ ቀጥ ይሰራበታል። እንግዲህ እንደ ድንገት ገብቶብኝ ነው አላየሁትም ግን ኦኬ አልበም ሆኖ ከሚባለው ሰውዬ ጋር አልበም ይሄን ቀጥ ይሰራላችኋለሁ። አሁን ወደ እንትኑ ስንሄድ ማለት ነው ወደ ሬቲንጉ ስንሄድ ሊል ቡራ በጣም ተመችቶኛል ማለት የሆነ ደስ የሚል ነገር ነው አሁን የሰሙት። ከቢት ቢቱ አሪፍ ነው ፍሎ ተቀይሯል የሚጠቀማቸው ቃላቶች ግጥሙ ምናምን ያበደ ነው
በቃ እኔ ለዚህ ቪዲዮ ለሊል ቡራ ለመጀመሪያ ጊዜ ከ10 9.5 ሰጥቻለሁ። እናንተ ስንት እንደምሰጡስ ኮሜንት ላይ አስቀምጡልኝ። ወደ ቀጣዩ ቪዲዮ እንሄዳለን። ቀጣዩ ደግሞ ያው ትግረኛ ነው። ያበደ ድሪል ነው ተብሏል። እንግዲህ ሰሞኑን ትግረኛውን አከታተልኩት እኮ በቃ በጣም እስቲ ምንድን ነው ረሱ ማይኪ እና ቢኪ ቢኪ አዲስ አልሆነብኝም። ማንንም የለይ ሃማሃ ነው የሚለው ምን ማለት ነው? እስቲ ኮሜንት ላይ አስቀምጡልኝ። እና ዳይሬክት ባይ ሲኖዶስ ሲኖዶስ ነው። እሺ ምንድነው? የፖሎጂ ቪዲዮ አስገብተው ነው ምንድነው? እዚህ ጋር አልገባኝም እንዴ? የት ነው የሰሩት? ቆይ ኧረ ዲ እኔ ማለት ከቀን ወደ ቀን እያስደመሙኝ ያሉ ድሪል እንትኖች በቃ ማለት የትግረኛ ድሪል ያው ቋንቋውን አላውቀውም ታውቃላችሁ፣ ግን ፎከስ ማድረገው ሁሌ የሚስበኝ ነገር ከነሱ አቀራረጻቸው የሆነ ክሬቲቪቲ አለው እና የሚጨምሩበት ነገር በቃ ማለት እኔ በቃ ሰርፕራይዝ እንደሆንኩ ነው ሁሌ። ምንድነው ምንድነው? መብራት መብራት ምን እንዳትልኝ እንት አለ መብራት አለሽ ወይ? ምንድን ኔትወርክ? እሺ እስከዛ እስቲ ትንሽ እናውራ። እኔ ድሪል በቃ ማለት ሙዚቃ ከሰራችሁ እንደዚህ ስሩ። በቃ ቪዲዮ በጣም ወሳኝ ነገር ነው። በጣም ቪዲዮ የሚያሳምረው ሙዚቃውን የሚያሳምረው ቪዲዮ ነው። እና ዳይሬክትድ ባይ ሲኖዶስ በጣም በቃ እውነት ወይኔ ኔትወርክ ወይኔ ኔትወርክ፣ እንደዚህ ጮትብኝ። You tripping, bro?
ዋው ብለናል በቃ ዋው አንዴ ተነስ አረ ተገንጥሎ ነበር ኤርፎኔ ማለት ነው ተነስተ ምናምን ስል ጭራሽ ጠፋ ጭራሽ ጠፋ እኔ አንዴ በነስ ተነስቼ ባጨብጭ ብላችሁ ደስ ይለኛል ግን እዚህ ጋር ብዙ ያሰሩኝ ነገሮች አሉ ለማንኛውም በቃ ምንም አልልም ስላቀራረጽ እኔ እጄን ሰጥቻለሁ በቃ እስካው የተቆጣጠሩ ስነሱ ናቸው ይሄ በእንት ምናን ሳይሆን ባቀራረጽ ኤዲተር ከለር ግሬዲንግ ዮናስ ኦኬ ዮናስ በጣም እነት ዮናስ ላይሪክስ ኤንድ ሜሎዲ ሺአሪፍ ነው ሚኪ ቢኬ ዮናስ ሲኖዶስ በጣም በቃ አሪፍ ኮላብ ነው አርጋችሁ እየሰራችሁ ያላችሁት ቢቱ ተመሽቶኛል ፍሎ ተመሽቶኛል ስለ ቪዲዮ ማውራት አልችልም ብቻ ኖሮ አውራ ነበር ግን አልችልም በቃ እና ለዚህ ቪዲዮ 10 ሰጥቻለሁ እናንተስ እንት እንደምትሰጡት ኮሜንት ላይ አስቀምጡልኝ በቀጣይ እስከምንገናኝ ድረስ ይመቻችሁ